ሰላም ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን ዛሬም እንደተለመደው አንድ ትልቅ እንግዳ ይዤላችሁ ቀርቤያለሁ የታሪክ ተመራማሪና ጋዜጠኛ ከሆኑት ከጋሽ ታዲዮስ ታንቱ ጋር ነው ቆይታ የምናደርገው እንግዲህ ጋሽ ታዲዮስ ታንቱን ታውቃችኋላችሁ በርካታ መጻፍትን የጻፉ በርካታ ሐሳቦችን በመሰንዘር የራሳቸውን ድርሻ ያበረከቱ በኢኮኖሚው በፖለቲካው በማንኛውም ማህበራዊ ጉዳይ ሐሳባቸውን ሳይሰስቱ በድፍረት ሐሳብን የሚያቀርቡ ምሁርና ተመራማሪ እንደሆኑ እናቃለን ዛሬም በተለይ አሁን በኢትዮጵያ ያለውን ወቅታዊ ሁኔታን በማንሳት ከሳቸው ጋር ውይይት የምናደርግ ይሆናል ተመልካቾቻችን በቆይታችን የተሻለ ዕውቀትና ሐሳብ እንደምታገኙ ተስፋ እናደርጋለን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ጋሽ ታዲዮስ እንኳን ደህና መጣህ እንኳን ደህና ቆየኸኝ እንግዲህ አንተን ለተመልካች ለአድማጭ ተመልካች ማስተዋወቅ ግዳይልም ለምን አንተ በጣም ታዋቂ ነህ በሁሉም ትታወቃለህ ለማንኛውም ለመጀመሪያ ጊዜ አንተን የሚመለከቱ በዚህ አጋጣሚ ካሉ በርካታ ጽሁፎችን እየጻፍክ ያለህ ሰው እንደሆን ትታወቃልና ዛሬም እኛ ጋር ቆይታ ለማድረግ ጥሪያችንና ክብረ ስለተገኘ በተመልካች ስም እጅግ አድርጌ አመሰግናለሁ እኔም ሐሳብን ለማካፈል እንድችል ስለጋበዝከኝ አመሰግናለሁ እሺ ቀጥታ ወደ ጥያቄ ልግባ ጋሽ ታዲዮስ አሁን ካለንበት ሁኔታ ለመነሳት ነው የፈለኩት ጋሽ ታዲዮስና እቺ አገራችን ኢትዮጵያ በተለይ በእምነቱ በኩል በሃይማኖቱ በኩል ወደ ኋላ መለስ ብለን ስናስታውስ እነዚህ ትላልቅ የሚባሉት እምነቶች የክርስትናና የሙስሊም እምነት ከታሪክ ወደ ኋላ ጀምረን አብረው በጋራ የመጡ እምነቶች እንደሆኑ እናቃለንና ህዝቡም የሁለቱ እምነት ተከታዮችም በመከባበር በመተሳሰብ እዚህ ድረስ እንደመጡ እናስታውሳለን ወደ ኋላ ታሪካችን እናስታውሰው ከቅርብ ጊዜ ወዲህ ግን በጣም በሚያሳዝን አንዳንድ የማይገቡ ነገሮችን እያየን ነውና ከየት ነው የመጣው ይሄ ነገር ይሄ እርስ በራስ እምነትን መሰረት አድርጎ መገፋፋት ማይሆን ነገር ያያየን ስለመጣን ምንድነው ምክንያቱ ትላለ ጋሽ ታዲዮስ በግልጽ ቋንቋ የፖለቲካ ነጸብራቅ ነው አሁን ያለው አሉታዊ ሁነት ፖለቲካው የወለደው ነው ዘረኝነት የወለደው ነው ጠባብነት የወለደው ነው አንዳንድ እውነቶችን ግን መካድ የለብንም አሁን አንተ እስልምና እና ክርስትና ተከባብረው ለዘመናት የኖሩ ባልካውም ላይ ትንሽ ለየት ያለ አመለካከት አለኝ በርግጥ በመተሳሰብና በመከባበር ኖረናል አልፎ አልፎ ግን ግጭቶችም ነበሩ ቅሬታዎችም ነበሩ ለምሳሌ ግረኝ አህመድን ወዴት ልንወረውረው ነው ግረኝ አህመድ ሙስሊም ነው ኢትዮጵያዊ ነው ከዚቹ ከአዳላ አካባቢ የተነሳ ሰው ነው ከምስራቅ ኢትዮጵያ በርካታ ቤተክርስቲያኖችን አቃጥሏል በርካታ ክርስቲያኖችን አስገድዶ ሙስሊም እንዲሆኑ አድርጓል በርካታ ክርስቲያኖችን አርዷል ግረኝ አህመድ ለአብሮነት ለመተሳሰብ ተከባብሮ ለመኖር ስንል የታሪክን እውነታ ረግጠን ማለፍ የለብንም ወይም ለዘመኑ እንደሚመች አርገን ማጠጋጋት የለብንም ሃይላንድ አካባቢ ያሉ ክርስቲያን ነገስታት አልፎ አልፎ ከአዳልና ከኢሳዎች ጋር አልፎ አልፎ ግጭቶችንም ያደርጉ ነበር በመካከለኛው የታሪክ ወሰነ ዘመን ስለዚህ ተከባብረንም እስላሞችና ሙስሊሞችና ክርስቲያኖች ኖረናል በመሃሉ ግጭቶችም ተከስተዋል የዛሬው ወጣት እንን ማወቅ አለበት ግን እንደ ዛሬው ለጠባብ አላማ ለርካሽ አላማ በዘረኝነት አቋም ሳይሆን ከሃይማኖታዊ ጉዳዮችም ይልቅ እኔ የበላይ ሆኜ ልምራ በሚል ስሜት ነው ግጭቱ ይከሰት የነበረው
አሁን ግን መሰረት በሌለው ነገር ዝም ብሎ ውሃ ቀጠነ የተባሉ ግጭቶች ይፈጠራሉ። ከቅርብ ጊዜ ወዲህ ያ መሆን አልነበረበትም። እኔ እስከማውቀው ድረስ የስልጠ ህዝብ ስራውን ይሰራል፣ ንግዱን ይነግዳል፣ ሰላማዊ ህዝብ ነው፣ ጀብደኝነትን አያራምድም። በአመዘኙ ኢኮኖሚያዊ ጉዳዮች ላይ ትኩረት አድርጎ የሚንቀሳቀስ የእስልምና እምነት ተከታይ ህዝብ መሆኑንና ከጉራጌዎች ጋር ኩታገጠም በሆነ መልካ ምድራዊ ክልል ውስጥ የሚኖር ህዝብ መሆኑን አውቃለሁ። ግን በዚያ ህዝብ ስም ጥቂት የአረብ ወያላዎች ገብተው ከክርስቲያን ጋር ግጭት ፈጥረው ይሆናል፣ ቤተክርስቲያኖችንም እንዳቃጠሉ ይገመታል። በተረፈ የስልጤ ህዝብ ሰላማዊ ህዝብ ነው። እኔ እስከማውቀው ያንን ጥፋት የፈጸሙት የስልጤን ህዝብ አይወክሉም። አዲስ አበባም ውስጥ በእስልምና ስም ክርስቲያኖችን ለማጥቃት ያሰቡና ሰልፍ የወጡትም ቢሆኑ የእስልምና እምነት ተከታዮችን አይወክሉም። የራሳቸው ድብቅ የስነ መንግስት ዓላማ በጀርባ በኩል ያላቸው ናቸው። ጎንደር አካባቢም የተከሰተው ሁኔታ በጣም ቀላል ጉዳይ የነበረ ነው። ሁልጊዜ ሐቁን እየተናገርን ወጣቱ እንዲያውቅ እያደረግን ማለፍ አለብን። ምንም እንኳን ጎንደር ውስጥ ውስን የእስልምና እምነት ተከታዮች ቢኖሩም በገምድርና ሰሜን ጎንደር መላው ጠቅላይ ግዛት በገምድርና ሰሜን ጠቅላይ ግዛት ጎንደር ከተማም በሙሉ የክርስቲያን ሀገር መሆኑን መናገር አለብን፣ አንደብቅ። በገምድርና ሰሜን ጠቅላይ ግዛት መላው ጠቅላይ ግዛቱ የክርስቲያን ሀገር ነው። ሙስሊሞች ይሄ እንግዲህ ከታሪክ አንጻር ከቀድሞ ዘመን አንጻር ነገስታትም ያው የጎንደር ነገስታት በሙሉ ክርስቲያኖች፣ ባለሟለቦቻቸው በሙሉ ክርስቲያኖች ናቸው። እስልምና እንዲህ ስር ሰዶ የነበረበት አካባቢ አይደለም፣ መስጊድም አልነበረም። በግለሰብ ደረጃ ለጉብኝት ወይ ለአንዳንድ ጉዳይ ወደ ጎንደር የሚመጣ ሰው ከሌለ በስተቀር በነዋሪነት እንደውም ጎንደር ውስጥ ሙስሊም መኖሩም አይታወቅም። አሁን ከቅርብ ጊዜ ወዲህ ነው። ይህም ሲባል አስርም ሙስሊሞች ይኑሩ ጎንደር ውስጥ መብታቸው መከበር እንዳለበት ደግሞ አምናለሁ። ትላንትም መጡ፣ ዛሬ ጠዋትም መጡ፣ ኢትዮጵያውያን እስከሆኑ ድረስ መብታቸው መከበር አለበት፣ መጣላት የለባቸውም። ማን ነው ያንን አሉታዊ ክስተት እንዲፈጠር ያደረገው? ያንን እንግዲህ ፖሊስ ያጣረዋል። እና መከሰት አልነበረበትም ያ ችግር። ሐረርጌ ውስጥም አንዳንድ አሉታዊ ክስተቶች ታይተዋል አሉ። ያም መሆን አልነበረበትም። እርግጥ አደሪዎች ሙስሊም መሆናቸው ይታወቃል። ክርስቲያኖችም ደግሞ እዛ ቦታ አሉ፣ ቤተ ክርስቲያኖች አሉ። ባጭሩ በእኔ አተያይ መላው ኢትዮጵያ የሁሉም ሕዝብ መኖሪያ ስለሆነ እነዚህ አልፎ አልፎ አሉታዊ ድርጊቶችን የሚፈጽሙ ሰዎች የመንግስትን ድክመት አይተው ነው። ይህን ሁሉ ተከታትሎ እርምጃ መውሰድ የመንግስት ድርሻ ነው። ጥሩ። እዚሁ ጋር እኔም ላነሳው ነበርና በተለይ አሁን ህገ መንግስቱም እንዳሰፈረው እምነትና ፖለቲካ፣ መንግስትና ፖለቲካ፣ ይሄ ሴኩላሪዝም የሚባለው በየራሳቸው ሁለቱም የራሳቸውን ስራ መስራት አለባቸው ሳይደባለቁ ነው። እና አሁን ግን እምነትና ፖለቲካ ተጋብተው አንድ ላይ ሆነው እየሰሩ ነው።
የሃይማኖት አባቶች የፖለቲካ ስራ እየሰሩ ነው። ፖለቲካውም ሃይማኖት ውስጥ ገብቶ ስራውን እየሰራ ነው። የሃይማኖት አባቶች ውሏቸው 4 ኪሎ ሜትር መንግስት ነው እየተባለ ብዙ እንሰማለንና ድርሻቸው ተደብላልቋል ይባላል። አዎ እንዴት ነው የነገር? ባለስልጣናት አሁን ሰዎችን ለአንድ ስራ ሲመድቡ ሁሉ ሃይማኖቱንም ግምት ውስጥ አድርገው ኮንሲደር አድርገው የትምህርት ደረጃ የሃይማኖት የዘር አስተዋጽኦ ሁሉ ግምት ውስጥ ያስገባሉ። ይሄ የሚያሳፍር ነው። እከለ የማን ምን አይነት ሃይማኖት ይከተላል ብሎ ጠይቆ መመደብ ለስራ ለአላፍነት ይሄ በፍጹም ኋላ ቀር ስርዓት ነው። ሃይማኖት ለአገዛዝ ለአስተዳደር ለአመራር እንዴት ኮንሲደር ይደረጋል? የፓርቲ አባል ወይ የሚኒስትር ካቢኔ አባል የሚኒስትሮች ካቢኔ አባል ለመሆን ሃይማኖት እንዴት ግምት ውስጥ ይገባል? ዘር ራሱም እንዴት ይገባል? ይሄ በጣም ኋላ ቀር ስራ ነው። እንዳልከው ጳጳሳትም አንዳንዶች ሃይማኖታዊ ስራን ትተው የመንግስት አገልጋይ ሆኗል። ጳጳሳትም ጭምር ጳጳሳት የዚህን ዓለም ነገር የተው የመነኮሱ ተብሎ የተነገረን እኛ ልጆች ሆነን። አሁን ግን ደሞዛቸውም ብዙ ነው። አቡነ ጳውሎስ የተባለ ሰው ለወያኔ ያገለግል የነበረ ፓትርያርክ ነኝ ብሎ በነበረበት ጊዜ የጳጳሳትን ደግሞ ሰማይ ላይ ሰቅሎ የራሱንም ከነሱ በላይ ደግሞ ከፍ አድርጎ በየወሩ ልክ እንደ አንድ ማናጀር ደሞዝ የተከፈላቸው ነበሩ። ያ ሁሉ ትክክል አይደለም። በቁሙ የሞተ የመነኮሰ የተባለ ጳጳስ 30,000 እና 40,000 ብር እንዴት ይከፈሏል? ይሄም ትክክል አይደለም። ወደ ዓለማዊ ጉዳይ እያዳሉ ነው። ለዚህ ሁሉ ምስቅልቅል ቀጥተኛና በመርህ የሚመራ ዜጎችን እኩል የሚያይ የኢትዮጵያ ዳር ድንበር እንዲከበር የሚያደርግ ኢትዮጵያን ካለችበት መከራ አውጥቶ ወደ እድገትና ብልጽግና ሊያደርስ የሚችል ዓላማ ያለው ዓላማ ብቻ ሳይሆን ቁርጠኝነትም ያለው ጠንካራ መንግስት አለመኖር ነው። ይሄን ሁሉ ምስቅልቅል ሁኔታ የሚፈጥረው አሁንም ቀደም እንዳልኩት የስርዓቱ ነጸብራቅ ነው፣ የፖለቲካው ነጸብራቅ ነው። ምናልባት መንግስት ከዚህ ምስቅልቅል ሁኔታ የሚጠቀመው ነገር ሊኖር ይችላል። አንዳንዱን ግጭት አንዳንዱን ምስቅልቅል ሁኔታ መሰረት በማድረግ የሚያገኘው ነገር ሊኖር ይችላል፣ አይታወቅም። አንዱ አካባቢ ህዝብ፣ አንዱ ባለስልጣን ከሌላው ጋር ባለመግባባቱ፣ አንዱ ሃይማኖት ከሌላው ጋር በመጋጨቱ ሃይማኖትና የፓርቲ ስራ በመመሰቃቀሉ የሚጠቀመው ነገር ሊኖር ይችላል። ግን ይሄ የመንግስት አቋም መሆን የለበትም። መንግስት ሀገሪቱን ብቻ ነው ማሰብ ያለበት። ህዝቡን ማዕከል አድርጎ ለህዝብ መስራት አለበት። እኔ አሁን የኦርቶዶክስ እምነት ተከታይ ነኝ። ባለስልጣን ከሆንኩኝ ለሁሉም እኩል ማገልገል አለብኝ። እውቀት እንኳን ቢያንሰኝ ትክክል ነው ብዬ የማደርገው አንዱን ሃይማኖት ከሌላው የሚነጥል አንዱን የበላይ አንዱን የበታች የሚያደርግ ከሆነ እንኳን ኮሽትነር በትኜ ከሰዎች ግብረ መልስ መሰብሰብ አለብኝ። ለከሳላውቅ ይህን አጥፍቼ ያለው ለክርስቲያኖች አዳለው ለካ ይሄ አልገባኝም ነበር፣ ሙስሊሞች በዚህ ተቀይመውኛል፣ ይህን ማስተካከል አለብኝ። ሃይማኖት የለሾች እኔ ለካ በየቦታው ስልጣኔን መከታ አድርጌ ሃይማኖት የሌላቸው ሰዎች እያልኩ መናገሬ ሃይማኖት የለሾችን አስቀይሟቸዋል፣ ይህንን ማረም አለብኝ እያልኩ ማሰብ አለብኝ።
አሁን በኢትዮጵያ ውስጥ እኮ የህዝብ የሚያቀርበው ሐሳብ አይሰማም የሚያዳምጥም የለም ሁሉም የራሱን ቡድን አበጅቶ ምን እንደሚሰራ መንጃ ብቻ ግብር ክፈል ይላል ህዝቡ ግብር ይከፍላል ያችን ገንዘብ ሲቀራመቱ መኪና እየገዙበት ምናልባት ጦሩ እንዳያምጽ ለጦሩ ደሞ እየጨመሩ ምን ይያሉ ነው ግዚያውን እኮ የሚያሳልፉት አሁን እነ ዶክተር አብይ አህመድ የ120 ሚሊዮን ህዝብ መሪዎች መሆናቸውን አስተውሰው ያውቁ ይሆን እንደው በአመት አንድ ጊዜ ዶክተር አብይ ራሱ አስተውሰው ይሆን የ120 ሚሊዮን ህዝብ መሪ ነኝ የሰማይ ስባሪ ያህል ሐላፍነት አለብኝ ለዚህ ህዝብ ምን ባደርግለት ይሻላል ብሎ በህይወቱ አንድ ቀን እንኳን ስልጣን ከያዘ ጀምሮ አስቦ ያውቅ ይሆን really i doubt እንደዚህ የሚያስብ አይመስለኝ እህን ይመስላልና ሁሉም ነገር የሥርዓቱ የብልሹ ሥርዓት ውጤት ነው ጥሩ ጋሽታዶስ ከዚሁ ከሃይማኖት ጉዳይ ትንሽ ሳንወጣ አሁን የወቅቱ አነጋጋሪ ጉዳይ ስለሆነ ቢየን አንድ ጥያቄ ልጨምርህና እንግዲህ ኢትዮጵያ የውስጥም የውጭም ጣላት እንዳላት ይታወቃል በውጭ አሉ እንቅልፍ ሳይተኙ አገር ውስጥ ችግር እንዲኖር ግጭት እንዲኖር የሚሰሩ እንዳሉ እናቃለን በታሪክ በተለይ አሁን ሰሞኑን ኢትዮጵያ ላይ የተከሰተው ነውርና እንግዳ የሆነ ነገር የሃይማኖት የመሰለ ግጭት የውጭ ኃይሎች የኢትዮጵያን ሰላምና ልማት የማይፈልጉ የነሱ እጅ አለበት እነሱ ደግሞ ያንን ተልኮ የሚያስፈጽሙት እዚህ ያለ ባንዳ ቅጥረኛን ኢትዮጵያዊ ሆነን ባንዳ ቅጥረኛ በመፈጸም እንደሆነ የጸጥታ ኃይሎችም መንግስትም ይሄን ነገር እየገለጸልን ይገኛልና እንደው ለወጣቱ በዚህ ግራ መንገድ ምታስተላልፉት መልእክት በተለይ ቅጥረኛ ላለመሆን አው አሁንም መንግስት የራሱን ድክመት ነው መልሶ የሚናገረው የውስጥ ባንዳ የውጭ ኃይሎችም የመንግስትን ልፍስፍስነት አይተው ነው አንድ አባባል አለ አባቶች በምሳሌ አርገው አንድ ነገር የሚያስረዱት አካሄዱን አይተ ስንቁን ቀመው ባለቤቱን ካልናቁ አጥሩን አይነቀንቁም የሚል አባባል አለ ስለዚህ የመንግስት ልፍስፍስነት መንግስት ለህዝብ ያለው አቋም ደካማ መሆኑ የመንግስት ባለስልጣን ሀገር መምራቱን ትተው የየራሳቸው የግል ዓላማ ያላቸው በዘር በቋንቋ በአካባቢ በጎጥ በስነ ልቦና የተከፋፈሉ መሆናቸውን አይቶ ነው እንጂ አንተ ብርቱ ከሆንክ አንተን ማን ይደፍራል አንተ በሰፈር የታወክ የምትፈራ ሰው ከሆንክ ለሊት ካልሆነ በስተቀር ቀን በሩን ከፍተህ ትተህ ራቅ ያለ ቦታ ሄደህ እስከምትመጣ ድረስ ይሄ ሰውዬ ሲመለስ ቤትን የሰረቃችሁ ሰብራችሁ የከፈታችሁ እና የሰረቃችሁ እናንተ ናችሁ ተብለን በሙሉ ወደ ጣቢያ ተወስደን እንታጎራለን ፖሊስ እንኳን ባይሰማው ሳይገለን አይቀርምና የሱን ቤት አትንኩ በሩን እንኳን መለስም አታድርጉት መንካትም የለብንም ብለው ይፈርዋል እኔ አንተ ወይ እኔ ደሞ ልፍስፍስ ከሆነን ቀን መጥቶ በርግዶ ገብቶ የፈለገውን ያደርጋል ወይ ደብድቦኝ ይሄዳል ስለዚህ መንግስት ለውጭ ኃይሎች በባንዳነት ያደሩ ይያል የሚናገረው ተቀባይነት የለው ባንዳዎች ይኖራሉ ኢትዮጵያ ውስጥ ባንዳ ጠፍቶ አያውቅም ሁልጊዜም ባንዳ ነው የውጭ ጣላት እየማራ የሚያመጣው ደሞ ጣላት ወደ ውስጥ ከገባ በኋላ አይ እንግዲህ እንደሌሎች ተንበርክኬ መብላት ይሻለኛል ለምን መከራው ውስጥ ልግባ ብለው በአድርባይነት የሚያድሩም አሉ መንግስት ራሱ አሁን አገዛዙ ባንዳ ላለመሆኑ ምን ማስረጃ አለ መንግስት ራሱ መንግስት ነኝ የሚለው ወይ በመንግስት ባለስልጣናት ውስጥ አንዳንዶች ባንዳ ላለመሆናቸው ምን ማረጋገጫ አለ? እኛ የምናውቀው ነገር የለም። ዝም ብለን የለት ስራችንን እየሰራን ዳቦ ለማግኘት እየለፋን እየደከምን ውለን ቤታችን ገብተን ነው ምን ተኛው? የመንግስት ስልጣን የለንም። የመረጃ ፍሰት
እኛ ጋር የሚደርስ ነገር የለም። መንግስት ሁሉ ነገር ድብቅ አድርጎታል። አንድ ሚኒስትር ራሱ ውስጥ ውስጡን ምን እንደሚሰራ ማን ያውቃል? ስለዚህ ሌላውን ባንዳ ሌላውን ታማኝ የታማኝነት መለኪያው ምንድን ነው? ሁሉ ነገር ተደብቆ ምስጢር ሆኖ በተያዘበት ሀገር ስለዚህ ኦነግ ሸኔ አሁን በየቦታው ኦነግ ሸኔ የሚባለው አማሮችን የሚገለው የመንግስት ባለስልጣኖች ባይተባበሩት እንዲህ ያረጋል? ስለዚህ ባንዳ ማን ነው አርበኛ ማን ነው ቢባል አሁን ባለበት ሁኔታ አይታወቅም። ግን ሰፊው ህዝብ ነውና ህብረተሰብ ነውና በጅምላ እናከብራለን እና በዚህ መልኩ ነው ማየት ያለብን ብዬ እገምታለሁ። ጥሩ ወጋሽታሪውስ ወደ አርስሃው ነገር ልምጣና በርግጥ ቀድም ገልጸዋል የሥርዓቱ ነጸብራቅ ብዙ ነገር ነው ከነዛም ውስጥ የሃይማኖት ግጭቱ አንዱ ነው ብለኛል። ከዚህ ባሻገር በጣም እንግዳ የሆነ ያለው የአንድ ብሔር ተወላጅ ሌላ ብሔር ውስጥ ለመኖር አሁን በጣም ከባድ የሆነበት ሁኔታ ነው ያለው። ኦሮሚያ ውስጥ በርካታ ማሮች ይኖሩ ነበር ድሮ። ኦሮሚያ ውስጥ በርካታ ጉራጌዎች ይኖሩ ነበር። ሁሉም ብሔር ብሔረሰብ ሁሉም ቦታ የሚኖርበት ሁኔታ እንደነበር እናስታውሳለን። አሁን ግን ቤታቸው የተቃጠለ ንብረታቸው የተዘረፈ ባዶ እጃቸውን ወደ ቀያቸው ወይ ወደ መጀመሪያ የቤተሰቦቻቸው የዘር ሀረግ ወደ ነበረበት ሳይፈልጉ እየተሰደዱ ያለበት ሁኔታ እያየን ነው። በቅርቡ እኮ አማራ ክልል ወደ 11.6 ሚሊዮን ህዝብ ከሌሎች አካባቢዎች ተፈናቅለው ይመጣሉ ከሞት የተረፉ ማለት ነው። ስለዚህ መንግስት በጣም እየተተቸበት ያለው ነገር አንዱ የዜጎችን ሰላምና ደህንነት ማስከበር አልቻለም እየተባለ ይወቀሳል። የዜጎችን ሰላምና ደህንነት ማስከበር ካልተቻለ መንግስት ምን እየሰራ ነው? ዳንስ በትንሹ ይሄንን ማስከበር አለበት ብለን እናምናለን። አዎ መንግስት ይሄን የዜጎችን ደህንነትና ሰላም የዜጎችን ህይወት ካላስከበረ መንግስት አለ ለማለትም ያስቸግራል። መንግስት አለ ለማለት ግብር ብቻ የሚሰበስብ መንግስት ነው ያለው ማለት ነው። መንግስት የሚለው ቃልስ ይመጥናል ወይ ለዚህ? አሁን የዜጎችን ደህንነትና ሰላም አላስከበረም ብቻ ሳይሆን እነዚያ የአማራ ተወላጆች ከየቦታው እንዲፈናቀሉ የተረፉትም እንዲገደሉ የሚያደርገው ራሱ አንድ ስልጣን ያለው የመንግስት ባለስልጣን እንዳልሆነ ምን ማረጋገጫ አለ? ከጀርባው ማለት ነው። አዎ ራሱ መንግስት ደግሞ በአቋም ደረጃ አቋም ወስቶ ከሌላ ክፍል ከሌሎች አውራጃዎችና ክፍላት ሀገር ሌሎች ዘሮች ይፈናቀሉ የትም ይግቡ ቢፈልጉ ህንድ ውቅያኖስ ይግቡ ቢፈልጉ እንደ ወፍ ዛፍ ላይ ወጥተው ይቀመጡ ብሎ አቋም እንዳልወሰደ ምን ማረጋገጫ አለ? ስለዚህ አንድ ንጹህ ኢትዮጵያዊ ከነገለ ቦራናት ተፈናቅሎ ወደ አማራ ክልል ከመጣ ወይ ወደ ደቡብ ክልል ከሄደ ወይ ወደ ጉራጌ አካባቢ ከሄደ ያንን በስልጣን ላይ ያለው ራሱን መንግስት ነኝ የሚለው አካል እንዳፈናቀለው አርገን መውሰድ አለብን። ከጀርባው መንግስት እጅ አለበት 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 በትክክል አለበት። ስለዚህ አንድ ንጹህ ዜጋ ሀረርጌ ውስጥ ከተገደለ ያስገደለው መንግስት ነው እርምጃ በዚያ ሰውዬ ላይ ካልወሰደ። ስለዚህ እስካሁን ሰዎች ይገደላሉ። አሁን በዚህ ሰዓት እኛ እዚህ ስናወራ አንዱ ጋር እየተገደለ ነው እየታረደ ነው። ለዚህ ተጠያቂው መንግስት ነው። በእርግጠኝነት የመንግስት እጅ አለበት። በሚሆነው ሁሉ መንግስት ደስተኛ ነው። ድብቅ አቋምና አካሄድ ስላለው በዚህ ምስቅልቅል ሁኔታ ተደሳች እንደሆነ ነው እኔ የሚሰማኝ። እና እኔ በግሌ እንደዚህ ነው ማስበው። ሌላው ደግሞ የራሱ አመለካከት ይኖረዋል። ኦ እንዲህ ያለ መንግስት ለህዝብ ቆመ
بحزب يهون تا سلطان لا يوتا حزبون يميا كبر يمناغر يمصعب مبت يثت منغستون يميا كبر يالو يميا قلبابسو سرافاتوچم لينورو يچلال باني بكل گن اندي حاله درجهو زك ياله انكوانس اثيوبياوينتن لياسكبرنا يهزبون مبت نا دهننت ماستبق كارتو يراسون كبرو انكوان لما تبق بقات يللو يورد ذكتنيا منغست بعلم لاي عالبيه علام بقا يليجوچ چقا يابوكو يميچاوتو ህፃናት አይነት ሁኔታ ነው የሚታየኝ እንግዲህ ትልልቅ ሰዎች ስለሆኑ እርግጥ ክራባት አትራው ንጹህ ልብስ ለብሰው ጠጉራቸውን አበጥረው አንዳንድ ቆንጆ ወንዶች ከመካከላቸው ደግሞ ቅንድባቸውን ሁሉ በሜካፕ ሁለቱን ግራና ቀኝ ቅንድብ እኩል አድርገው ከንፈራቸውንም ቅንድብ ማኑ በሜካፕ አለስልሰው ጀርባቸውን ሆዳቸውን በቁም ሳጥን መስተዋት አይተው ሚስቶቻቸውን ጠይቀው እንዴት ነው ዛሬ የበለጠ አላማርኩም እንዴት ነው ያሉ እየጠየቁ ኦ ዛሬ ስልዩ ሆነሃል አንዷ እንዳትወስድብኝ ስለሚሰጋ ካንተ ጋር ነው ምውለው ብላ ሚስቱ እስከምትቀልድበት ድረስ ለራሱ አካልና ለራሱ ተክለ አካልና አለባበስ ይጨነቃሉ። እንደ ህፃናት ያው ጭቃ ያበኩም ግን አይምሯቸው ጭቃ ከሚያበኩ ህፃናት ያነሰ ነው። ምክንያቱም እነዚያ ጭቃ የሚያበኩት እድሜያቸው ያደገ እየጨመረ ሲሄድ አይምሯቸው ያድጋል። ቀስ በቀስ ትልቅ ሰው ይሆናሉ። ጭቃ መንካት የህፃን ልጅ ስራ ነው። አሁን ትልቅ ሰው ነኝ ሌላውን እንኳን መምከር እችላለሁ ብለው ያስባሉና የነዚህ ግን አይምሯቸው እድገቱን የጨረሰ ስለሆነ ጭቃ ከሚያበኩ ሰዎችም ያነሱ ናቸው ብዬ እኔ እገምታለሁ። እንዴ ብሎ የነሱን ደካማ ጎን የነሱን እንከን የሚናገር እንድኔ አይነት ሽማግሌ በመኖሩ ሊረኩት ይገባል። እንደው እንዴ ብሎ የሚናገር ኦ ለከናቹ ብሎ አጫብጭቦ ከነሱ ጋር ኬክ ቆርሶ ኢትዮጵያ ዛሬ ተፈጠረች ዞር ብለው ደግሞ እባክን ደሞ ጨምርልኝ አንድ መኪና ፍቀድልኝ ልጄ ታማለች ውጭ ሀገር ሄዳ እንድትታከም ገንዘብ እዘዝልኝ የሚል አጨብጫቢ በዙሪያቸው ከሚኖር እንደኔ ደካማ ጎናቸውን የሚያመለክትና የሚጠቁም ሰው በማግኘታቸው እንደውም ሊረኩ ይገባል ነው ማስበው። ጥሩ ጋሽታዲዮስ ወደ ሌላው ጥያቄ ልሻገር። አንዳንድ የፖለቲካ ፓርቲዎች በተለይ አሁን ቀደም ካነሳ ነው መንግስት የዜጎችን ወጥቶ መግባት የዜጎችን ሰላምና ደህንነት ማስከበር አልቻለም ብዙ ነገር ከቁጥጥር ውጭ ወጥቷል መንግስት። ስለዚህ ነገሩ ድብልቅልቁ ከመውጣቱ በፊት አገራችን ከመበተኗ በፊት የሽግግር መንግስት መመስረት አለበት ህገ መንግስቱም መሻሻል አለበት እያሉ የሚሞግቱ አሉ። አሁን ባለንበት ሁኔታ ይሄንን ሐሳብ እንዴት ተቀበለዋል መንግስት አቀቶታል እያሉ ነው? አው ግን እነዚህ ተቃዋሚ ፖለቲካ ፓርቲዎች የሚባሉም አጨብጫቢዎች ናቸው። ዝም ብሎ ለማለት ያህል ነው የሚሉት። ከልባቸው አይደለም ለሀገር ተቆርቋሪም ሆነው አይደለም። ለዚህም ማስረጃ ልስጥ። እኔም በጊዜው የሽግግር መንግስት ፓርላማውም ይፍረስ የሽግግር መንግስት ይቋቋም ከመንግስቱም ይሻሻል የሚል ጥያቄ እኔም በግሌ ሰንዝር ያለው እንደዚህ በዩቲዩብም በጋዜጣም በመጥሄቶችም ከተቦችም ጋር ስንነጋገር ያን ጊዜ እንደኔ የሽግግር መንግስት ብለው የነበሩ ሽግግር መንግስት የሚለውን ትተው አሁን ያለው መንግስት ባደረጋጀው የምርጫ ስርዓት ለውድድር ቀረበ። እንጀራ ፈላጊዎች መሆናቸውን በዚህ ተውቃል። አላማ ያላቸው አው ቋሚ አላማ ያላቸው ለሽግግር መንግስት ካል መጀመሪያውኑ የሽግግር መንግስት ምርጫ ውስጥም አልገባም የኔ ፓርቲ አይገባም የሽግግር መንግስት አሁን ባለው ሁኔታ ብለ በአላማ ጽናት መቆም አለበት እንጂ
ጧት የሽግግር መንግስት ብለ ከሰዓት ለብርቱካን ጋር ሄደ ተመግበ ለውድድር ሲቀርባለ እነዚህ ሰዎች አሁን የሽግግር መንግስት የሚሉት እኮ ፓርላማ ስላልገቡን ኢዜማ ተወዳድሯል፣ ባልደራስ ተወዳድሯል፣ ሌሎችም ፓርቲዎች ተወዳድሯል። ሁሉም ባዷቸው ወጥ ትንሽ አብን የተወሰኑ ሰዎች ገብተውለታል። ከአብንም ሰዎች ፓርላማ ባይገቡ ኖሮ እርግጠኛ ነኝ የሽግግር መንግስት ይጠይቃል። ግን የተወሰኑ ገቡ። ዞሮ ዞሮ ባለው ሁኔታ አቋማቸውን ያላሉ መጡ እንጂ አብን ከሌሎች ይሻላል። ቢያንስ ለአማራ ህዝብ የመቆርቆር አቋም አለው። ወደ ዋናው ጉዳይ ልምጣና እነዚህ አሁን የሽግግር መንግስት ይያሉ በጋዜጣ በመጽሔት በየቦታው የሚጽፉ ኢንተርቪው የሚሰጡ አንዱ የተናገረው መልሰው በሌላ ሚዲያ ያንን ተቀብለው የሚናገሩ ምን የሚሉ ሁሉ ተወዳድረው የተሸነፉ ናቸው። እና የሽግግር መንግስት ያቋቁም የሚሉት እናቋቁም ይቋቋም የሚሉት ማንን ነው? እነሱ ኢትዮጵያውያን አይደሉም? እንሰብሰብ የሽግግር መንግስት እናቋቁም አይሉም? ምን አይነት ጥያቄ ነው? ጥያቄው ራሱ ፓርቲዎች ናቸው። አባላት ካሏቸው ህዝቡን አስተባብረው አመቻች ኮሚቴ መስርተው የሽግግር መንግስት እናቋቁም፣ አሁን ያለውን መንግስት አንቀበልም፣ ሀገር መምራት አልቻለም አይሉም? ለምን አይሉም? ራስ ወዳዶች ስለሆኑ ወደ ሌላው ጣታቸውን ይቀስራሉ። ወይም መንግስት አመቻችቶ ይህን አፍርሶ የሽግግር መንግስት አቋቁም ያለው ብሎ እነሱን አንዳንድ ቦታ ላይ እንዲያስገባቸው ነው የሚፈልጉት። አሁንም ከመስዋዕትነት እየሸሹ ነው። ወደ ጉዳዩ ወደ ዋናው ነጥብ ልምጣና ፓርላማ ተወዳድረው ባዷቸውን የወጡ ፓርላማ ገብተው ደሞዝ ለመብላት እድል ያላገኙ አንዳንድ ተቃዋሚ ነን ተፎካካሪ ነን የሚሉት የሽግግር መንግስት እያሉ ነው። ከልብ አይደለም፣ ለኢትዮጵያ ህዝብ ተቆርቋሪ ሆነውም አይደለም። እብን ሌላ ቀርቶ ተቃዋሚ ወይ ተፎካካሪ ማለት ምን ማለት እንደሆነ ትርጉሙንም በውል የማያውቁ በቴዎሪ እንኳን ቢያውቁ በተግባር ያንን ለማስፈጸም ተነሳሽነት የሌላቸው ለመናገር ያህል የሚናገሩ ለማውራት ያህል የሚያወሩ አለን ለማለት ያህል ወይም ስም ለማግኘት ዝና ለማግኘት የሚሯሯጡ እንጂ ደግሞ ተቃዋሚ ወይ ተፎካካሪ ለማለት የሚበቃስ ፓርቲ አለ ወይ? በኢትዮጵያ ውስጥ እንደው ራሱ ገዢ ፓርቲ የሚባለው እንኳን የፓርቲን ስርዓት ያልተከተለ ዝም ብሎ ስብስብ ነው። የፓርቲ ስታንዳርድን ጠብቆ የተደራጀ ያልሆነ ዝም ብሎ በዘር ኮታ የተሰባሰበ ነው። እንኳንስ ተቃዋሚና ተፎካካሪ ቀርቶ ገዢው ፓርቲም አንድ ፓርቲ ማሟላት ያለበትን አሟልቶ የፖለቲካ ፓርቲ ደረጃን የጠበቀ አደረጃጀት ተከትሎ ስልጣን ላይ ያልወጣ ዝም ብሎ ጠመንጃ ስለያዘ አጋጭቶ አወናብዶ ምርጫ ቦርዱን በሱ ስር ስላለ አመራር የያዘ ነው እና ሁሉ ነገር የተመሰቃቀለ ነው። ለአንተ ጥያቄ ቀጥታ መልስ ለመስጠት ውሸታቸው ነው። የሽግግር መንግስት የሚሉት ፓርላማ ስላልገቡ በዚች ቀዳዳ ደግሞ አንድ ነገር እናገኝ እንደሆነ ብለው አስበው እንጂ ለህዝብ ለሀገር ተቆርቋሪ ሆነው አይደለም። ለሀገርና ለህዝብ የሚሰሩትም ነገር የለም። ቢሮ ከፍተው ምርጫ ቦርድ ያዘዘውን አንዳንድ ነገር ከመፈጸም ውጭ። ጥሩ። ከዚሁ ጋር አንተ ከሰጠሁ መልስ ጋር ጋሽ ታዲዮስ የተያያዘ ነገር ሌላ ላንሳ። ገዢ ፓርቲ ራሱ የጎሳ ስብስብ ነው፣ ትክክለኛ የፓርቲን ክራይቴሪያ የማያሟላ እንደሆነ ነው እየነገርከኝ ያለኸው። እና ከዚሁ ጋር የሚያያዝ ምንድን ነው፣ በስፋት በኢትዮጵያውያን የሚነሱ ነገሮች አሉ። በተለይ ይሄ ተረኝነትና ከዚሁ ጋር ተያይዞ የአንድ ብሔር የበላይነት በጣም እየተንሰራፋ እንደሆነ
የባለ ጊዜነት እየተንሰራፋ እንደሆነ በዚህም በርካታ ዜጎች እየተበደሉ እንደሆነ ፍትሃዊ ሆነ አሰራር የለም የሙስና ተጠቃሚው የተወሰነ ህብረተሰብ እንደሆነ እያየን ነውና ይሄ ባለ ጊዜነትና ተረኝነት ወዴት ነው ይዞን የሚሄደው? ታሪክ ራሱን ይደግማል እንደሚባለው ያለፉት ጉልበተኞች ነን ባዮች አይወድቁ አወዳደቅ እንደወደቁ አሁንም ወደዚያ ነው የሚወስደን። ሌላ ምንም የሚያስገኝላቸው ነገር የለም። ካለፈው ያልተማረ ሁልጊዜ መከራ ይጠብቃል። እኔ እንግዲህ ሽማግሌ እንደመሆኔ መጠን ቀደም ካሉት ሁነቶች እንደማስረጃም ላንሳ መንግስቱ ጀነራል መንግስቱ ንዋይ በ1953 ዓመተ ምህረት ታይሳ 7 ቀን 15 ባለ ስልጣናትን ገለዋል። መንግስቱ ንዋይ መንግስቱ ኃይለ ማርያም አይደለም መንግስቱ ንዋይ አንተ ያኔ አልተወለድክ። እኔ በጣም ጣኖኝ የጥጃ ምናምን ደጃ አካባቢ ተጠብቅ ነበር እና በስልጣን ላይ የባለጉ የኢትዮጵያን ህዝብ ብሶት መስማት ያልፈለጉ ብሎ 15 ባለ ስልጣናትን ገለዋል። ከነሱ መካከለ ሁለቱ ራስ ስዩ መንገሻና ራስ አበበ አረጋይ ነበሩ። ከዚያ በኋላ የተሾሙት የንጉሰ ነገስቱ ባለ ስልጣናት ከቀድሞ የበለጠ ባለጉ መታረምተው አንድ ቀን አንድ ነገር ይመጣል ብለው አላሰቡ። እግዚአብሔር አመጣ የቅጣት ሰይፍ ደርግን። ደርግ 60 ባለስልጣናትና ባለስልጣናት ያልሆኑትንም በአንድ ቦታ በአንድ ጊዜ በአንድ ምሽት ከአፈር ጋር አዋሃዳቸው። ራስ መስፍን ስለሽ፣ ራስ አስራቴ ካታ፣ እስክንድር የደስታ የንጉሱ የልጅ ልጅ ሌሎች 18 ጀነራል። ደርግ ግን እነዚያን ከቀጣ በኋላ ራሱ ታርሟል። አልባለገም ደርግ። ደርግ በሙስና በብልግና አይታማም። ለህዝብ ነው እሱ አልሆነለትም። ህዝቡም ራሱ አስቸጋሪ ነው። የዓለም ሁኔታ፣ የሰራዊቱ ክዳት የመሳሰሉ ነገሮች ወጥረውት ነው እንጂ ደርግ ራሱ ታርሟል። እንደ ባለስልጣናቱ እንደገደላቸው አልሆነም። የደርግ አባላት በሙሉ ደሆች ናቸው። ከህዝብ የተለየ ህይወት አልነበራቸው። ነገር ግን ወያኔ ከኃይለ ሥላሴ ባለስልጣናት በላይ ባለገ። ያው መጨረሻውን አይተሃል። ሌላውን ህዝብ ንቀው እኛ በቁጥር ጥቂት ነን፣ እርግጥ ነው ትግራይ በቁጥር ጥቂት ነው፣ ግን ለመግዛት ይችላል። እኛ እኮ ከፐርሺያ የመጣን ነን። ምኒልክ ከዚች ከአንኮበር ወጥቶ አይደለም እንደ ይህኑ ትልቁን ኢትዮጵያ የገዛው? ከዚች ከአንኮበር መንደር ወጥቶ ነው። እኛ ታዲያ ይህን ትልቁን ትግራይ የያዝን ከፐርሺያ የመጣን ሰዎች ይህን ህዝብ ብንገዛው ምንድን ነው ነውሩ? እያሉ አፋቸውን በደረሱበት ሁሉ ይከፍቱ ነበር። አሁን መጨረሻ ላይ ያው አይተሃል፣ ግማሾቹ ደም ተፍተዋል፣ ግማሾቹ የውሻ ሞት ዘው ጫካ ውስጥ ሞተዋል። ትላንት ማታም አንዱ ከሚስቱ ጋር ፖሊሶች አገናኝተውት ሲነጋገር ቆይቶ ወዲያው ሞተ ያሉ አንድ ጀኔራል። ያ ጀኔራልነትም ዝም ብሎ ትግሬ በመሆኑ ብቻ የተሰጠው እኮ ነው በኢትዮጵያ ህዝብ ገንዘብ። እና አሁን ከነሱ እነዚህ ተረኞች መማር ነበራቸው፣ ግን ከነሱ ብሰው ተገኝተዋል። አንዳንድ ጊዜ በመገናኛ ብዙሃን ስትሰማ እንደው የሚያም ብቻ ሳይሆን እንደው በጣም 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 የሚያናድድ ነገር ትሰማል። የሚናገሩት ብልግናቸው ከልክ በላይ ነው። በተለይ አማራ የሚባል ህዝብ ከዚች ሀገር ጨርሶ ሳይጠፋ እንቅልፍ አይወስደንም ብለው ነው የሚንቀሳቀሱት። ተረኝነት አለ፣ እብሪተኝነት አለ፣ ሙስና ተንሰራፍቷል። ህግ የለም፣ ጸጥታም የለም። በአሁኑ ሰዓት በኢትዮጵያ
መጥፎ ነገሮች ሁሉ ክንፋቸውን ዘርግተው የኢትዮጵያን ህዝብ ያሰቃዩ ነው። ህዝቡም ምሁራንም ባለስልጣናትም የሃይማኖት አባቶችም አንድ ርምጃ ለመውሰድ የተነ ልቦና ዝግጅት አላደረጉም። ኢትዮጵያ ከድጡ ወደ ማጡ እየሄደች ነው። ወዴት እንደምንሄድ አናውቅ። አሁን ባለችበት ሁኔታ እንኳን ተነጋግረን አንድ መፍትሄ መፈለግ እንዳለብን ነው የሚሰማኝና የወቅቱ አብይ ጥያቄ ለኢትዮጵያ መፍትሄ መፈለግ አለብን የሚል መሆን አለበት ብዬ እገምታለሁ። ጥሩ። ከዚሁ ጋር ተያይዞ ጋሽ ታዲዮስ የጨቋኝ ተጨቋኝ ትርክት ብዙ ጊዜ ይነሳል። ይሄ ተረኝነቱ አሁን እንዳልነው ሁኔታ እንዳለ ሆኖ ደሞ ሌላው የሚነሳው ነገር የጨቋኝ ተጨቋኝ እንትና ጨቋኝ ነበር እንትና ተጨቁናል ስለዚህ ተረኛው እንትና ነው የሚባል ነበርና ማን ነው ጨቋኝ ማን ነው ተጨቋኝ የነበረው? ይሄ ትርክትም በጣም የተንከባለለ የመጣ ብዙን ሰዎች እየጎዳ የብዙን ሰዎችን የብዙ ብሔሮችን ስሜት እየጎዳ ነውና ጨቋኝ ተጨቋኝ የሚባል ነገር አለ እንዴ? አዎ አለ። ግን በምን ሁኔታ ነው ያለው? ይሄንን በደንብ ወጣቱ መረዳት አለበት። ከመደብ አንፃር ጨቋኝና ተጨቋኝ ነበረ። ለምሳሌ ወደ ኋላ እንኳን አንሄድ፣ ወደ ኃይለ ሥላሴ ዘመነ መንግስት ብቻ እንመለስና መሳፍንትና መኳንንት ሰፊውን የኢትዮጵያን ህዝብ ጨቁነዋል። አሁን በዚህ ሰዓት የሚነገረው እኮ የዘር ጭቆና ነው። ያ ትክክል አይደለም። አንተም ብትሆን በዚህ መልኩ አትረዳ። በዘር አንዱ ጨቋኝ በዘር አንዱ ተጨቋኝ የሚለው አይሰራም። እሱ በኢትዮጵያ ውስጥ ፈጽሞ አልነበረም። በመደብ ግን ጨቋኝና ተጨቋኝ ነበረ። ያንን ትርክት አሁን ለማምጣት የሚፈልጉት በስተት ማለት ነው። በሱ አይደለም፣ እነሱ በዘር ነው አሁን የሚሉት። ስለዚህ ጨቋኝ ተጨቋኝ የሚባል አለ ወይ ላልከው፣ ከመደብ አንፃር አለ ነበረ፣ አሁን የለም። አሁን በዘር ጭቆና የተጀመረው አሁን ነው። ትላንት ትግሬዎች ሌላውን ጨቁኗል። ትግሬ ሁሉ በደረሰበት የይለፍ ወረቀት ያገኝ ነበር። ትግሬ የትም ቦታ ይሾም ነበር። ትግሬነቱ ለሙያ ስልጠናም ለሹመትም እድል ይከፍትለት ነበር። ሌላው ያንን አያገኝም። አማራ ቁጥሩ በጣም ብዙ ሆኖ፣ ሶማሌም ቁጥሩ በጣም ብዙ ሆኖ ያንን በሶማሌነቱ በአማራነቱ አያገኘው። ትግሬ ግን በትግሬነቱ ያንን ያገኝ ነበር። እሱ ነው የዘር ጭቆና። አሁን ደግሞ በኦሮሞነቱ አንድ ቦታ ዝም ብሎ ይሰጠዋል። ስራ ባይሰራ እውቀት ባይኖረው እንኳን አንድ ረዳት የሚመስል ሰው በአካባቢው ያንዣብባል። ስሙን የማይጽፍ ሁሉ አሁን በየቦታው አለ። አሁን እነዚህ የኦሮሞ ሹማምንት ሚኒስትር ኮሚሽነር የተባሉት አስተካክለው አማርኛ አይጽፉ። ምናልባት አብይ ያው ብዙን ጊዜ አማርኛም ጥሩ አድርጎ ስለሚናገር ያለፉትንም አንዳንድ ባለስልጣናት የጻፉትን በኃይለ ሥላሴ ጊዜ በደርግ ጊዜ የተጻፉትን ደብዳቤዎች አይቶ ጥሩ አድርጎ ይጽፍ ይሆናል። መጽሐፍትም ምንም ቀደም ብሎም ይደርስ ስለነበር። ሌሎች ግን እነዚህ ስራ አስኪያጆች፣ የፖሊስ ጣቢያ አዛዦች፣ ኮሎኔል የተባሉት ኮማንደር የተባሉት አማርኛ አስተካክለው አይጽፉ እና ይህን ቦታ የሰጣቸው ኦሮሞነታቸው ነው። ስለዚህ የዘር ጭቆና ያለው አሁን ነው። ትላንት በወያኔ ጊዜ ነበረ፣ በደርግ ጊዜ አልነበረም። በኃይለ ሥላሴ ጊዜ የመደብ ጭቆና ነበረ፣ በዘውዲቱ ዘመነ መንግስትም የመደብ ጭቆና ነበረ። በምኒልክም ዘመን ራሳቸው መደባቸውን ትተው ለህዝብ የቆሙ ሰዎች ካልኖሩ በስተቀር የመደብ ጭቆና ነበረ። መሳፍንት መኳንንት ለብቻው፣ ሰፊው ህዝብ በታች ሆኖ ለብቻው። ስለዚህ አሁን ጨቋኝ ተጨቋኝ ሲሉ እነሱ አማራ ኦሮሞን ጨቁኖ ነበር፣ አሁን ጨቋኙ ተጨቋኝ ሆኗል የሚሉት ያ አይሰራም። የአሁኑ ሀገር አቀፍ ጭቆና ነው፣ በመደብ አንጻር ሳይሆን። አሁን ገዢው መደብ
ገዢው ዘር ገዢው መደብ አንልም አንዳንድ ሰዎች ገዢው መደብ ይላሉ ገዢው ዘር ነው መባል ያለበት ገዢው ዘር ሌላውን ሁሉ ይጨቁናል ግልጽ ነው ግን እሄ የመደብ ጭቆናና የዘር ጭቆና ይለያያሉ በነገስታት ዘመን የመደብ ጭቆና ነበር ሰፊው ህዝብ በመሳፍንትና በመኳንንት ይጨቆን ነበር አሁን ግን የዘር ጭቆና መጣ ከወያኔ ጊዜ ጀምሮ ስልጣን ላይ የወጣው ዘር ሌላውን ሁሉ ይጨቁናል ስለዚህ ልዩነቱ ይሄ ነው ጨቋኝ ተጨቋኝ የሚል አሁን የፖለቲካ ነጋዴዎች በሚያቀርቡት መልኩ ሳይሆን በጋሃዱ ምድር ላይ በራሱ ጊዜ በነባራዊ ሁኔታዎች እየታገዘ የነበረ መሆኑን መካድ የለብንም እሺ አመሰግናለሁ ሌላው ማነሳው ጉዳይ ውይይታችንን ያጠቃልልን ስለሆነ በተለይ የዛሬ 4 አመት የወያኔን ስርዓት ላንዴና ለመጨረሻ ጊዜ በመገርሰስና በማስወገድ የወጣቶች ሚና የነ ቄሮ የነ ኢጀቶ የነ ፋኖ ድርሻ ትልቅ እንደነበረ እናስታውሳለን በተለይ ከስርዓቱ ከተወገደ በኋላ አሁን ደግሞ በሰሜኑ በኩል የተነሳውን ወረራ በመመከት በተለይ የፋኖ ድርሻ ከመከላካ ጎን በመሰለፍ ትልቅ ተጋድሎና መስዋዕትነት እንደከፈሉ ሁላችንም እናቀዋለን አሁን ደግሞ ወያኔ ወደ ቤቷ ከተመለሰች በኋላ ፋኖን ትጥቅ ለማስፈታት ኢመደበኛ አደረጃጀት ነው ለሀገራዊ በጅም አሸባሪ ነው ዜጎችን ኦሮሚያ ውስጥ ሁሉ የሄደ ዜጎችን ያፈናቀለ ነው የገደለ ነው እየተባለ የሌለ ስያሜና ምስል በማልበስ ፋኖን ለመበተን አደረጃጀቱን ለማጥፋት ብዙ ስራ እየተሰራ ነው እየሰማን ነውና ጋሽታዲዮስ ምንድነው ትላል እንደዛ አይነት ለሀገር ሁለታ ያዋለን ያውም ደሞስ ሳይከፈላቸው በራሳቸው ልብሳቸውን እየገዙ በራሳቸው መሳራ እየገዙ የተዋጋን ኃይል በዚህ መልኩ ለማጥፋት ጥረት ማድረግ ለምንድነው አው በመከራ ሰዓት ለፋኖ ጥሪ አስተላለፈ ሄዶ ተዋጋ ደሞን አፍሶ ስልጣኑ እንዲቆይ ያደረገለት አሁን ያንን ውለታ ረስተው ደሞ አሁን ለማጥፋት እንከሳከፋሉ ለዚህ መፍትሄው ምንድነው መለው ያማራ ህዝብ በግልጽም በትውርም መታጠቅ አለበት ፋኖ ትላንት የትግራይ አሸባሪዎችን የገደለ ዛሬ ደሞ ትጥቅ ፍታ ያለ ወደሱ የሚመጣውን ግንባሩን ብሎ ካፈር ጋር እንዳያዋህድ ምን ይከለክለው ማን ነው ትጥቁን ፍታ የሚለው በአማራ ክልል በኦሮሚያ ክልል እየሄደም አደጋ እየጣለ ነው እየተባለ ነው አሁን ያልከው ከኦሮሚያ ክልል ሄደው በሱ ላይ አደጋ ለመጣል እቅድ ስለያዙ ያንን ለማስተባበል ቀድመው መተንፈሳቸው ነው መናገራቸው ነው ይሄን መቀበል የለበትም የአማራ ልጅ በመሰረቱ አማራ ክልልም የለውም ክልል የሚለው ቃል በመሰረቱ መላው የኢትዮጵያ ህዝብ እኮ ክልል የሚባል ነገር እኮ አያውቅም አሁን ነው የመጣ ያንተ ክልል ነው ነገሌ ቦራና ሐራርግ ውጋዴ አዲስ አበባ መቀሌ አድዋ ሁሉ እኮ ያንተም ክልል ነው የኔም ክልል ነው ኢትዮጵያ የጋራችን ነች እንደዚህ ነው ማሰብ ያለብን ስለዚህ አማራ በክልልም መታጠር የለበትም መላው ኢትዮጵያ ያማራ ነው ይህንም ሲባል ሌሎች ለሌሎችም መላው ኢትዮጵያ የሱ ነች ለጉራጌ ጉራጌ የመላው ኢትዮጵያ ባለቤት ነው ክልል የለው ወላይታ የመላው ኢትዮጵያ ባለቤት ነው ሲዳማም የመላው ኢትዮጵያ ባለቤት ነው ትግራይም በሰላም መኖር ከፈለገ መላው ኢትዮጵያ የሱ ነች ድሮ በኃይለ ሥላሴ ጊዜ በደርግ ጊዜ ከዚያ በፊት እንደነበረ ሁሉ አሁን ክልል ብለው ከልለው ገመንግስቱንም ሳሻሽሉ በዚያው ቀጥለው አማራ እዚህ መድረስ የለበትም ስለዚህ በኔ ክልል ከገባ ገለዋሎ እወጓሎ ማለቱ ተቀባይነት የለውም አማራ ባለ አርሲ
ነገሌ ቦራና ሐራርጌ ስዳሙ የትም መኖር ይችላል። ባሊ አርሴ የተወለደም ደሞ ትግራይ አፋር ሐራርጌ ሄዶ ኦሮሞ የትም መኖር ይችላል። ክልል የሚለውን አንቀበልም። ክልልን እናጠፋለን። ክልልን ከህገ መንግስቱ ላይ እንፍቃለን። እኛ የምንፈልገው ህገ መንግስት ሲመጣ ይፋቃል። ኢትዮጵያ የጋራችን ነች። እና አሁን ይሄ ያንተ ክልል ነው ከዚህ አትለፍ ብለው ሄደው ለመምታት ፈልገው ነው። አማራ ደግሞ ብልጥ ነው። እቺን ማሰብ እንደማያቅተው እርግጠኛ ነኝ። ብዙ ነገር ቋምጧል። እነዚህ አሁን ስልጣን ላይ የወጡት መላውን ኢትዮጵያ በሙሉ ተቆጣጥረን ኢትዮጵያን ስሟንም ቀይረን አማራ የሚባል ዘር አጥፍተን ሌሎች እነዚህ ህዳጣን በህረተቦች ደቡብ ኢትዮጵያ ውስጥ ያሉትን ሁሉ ውጠን በእኛ መልክና በእኛ ስነ ልቦና ቀርጸን አዲስ መንግስት መስርተን ከኬንያም ውስጥ የኛን ዘሮች ወደኛ ቀላቅለን በአፍሪካ ቀንድ ወደር የሌለን ታዋቂ እንሆናለን ብለው ያስባሉ። መቼም ምኞት አይከለከልምና ስለዚህ ሁሉም ለራሱ ደህንነት ተዘጋጅቶ ራሱን ለመከላከል ተዘጋጅቶ መጠበቅ አለበት። በሌላው አካባቢ ይሞክሩ፣ ደቡብም ሄደው ከፈለጉ ይዋጡት ከተቀበሏቸው። በርግጥ ደቡብ በቀላሉ ይበገራል በየገምታለው። ሶማሌን ግን አይሞክሩትም። ሶማሌ ሻይላቸው አፋርም እሽምላቸው አይመስለኝም። ግን አማራን እንደዚያ መሬቱን ለመውሰድ መፈታተን እንደው ባይገባቸው ነው እንጂ የንብ ቀፎን መንካት ስለሆነ ጠመንጃቸውን ከመንታታቸው በፊት ቢያስቡበት መልካም ነው። ትዕግስት አላዋቅነት አይደለም፣ ትዕግስት ፍርሃትም አይደለም። ስለዚህ አማራ ራሱን ለመከላከል የስነ ልቦና ዝግጅት አድርጎ ይጠብቅ። ሁሉም አማራ ይታጠቅ። ካልነኩት አይነካም፣ ካልነኩት ደግሞ አይንካ። በዚያ በኩል ሱዳን መጥቶ የኢትዮጵያን መሬት ይዟል። ያም የአማራ መሬት ነው። አማራ የውጭ ጠላትንም ለመከላከል መዘጋጀት አለበት። አማራ ለሀገር መስዋዕትነት መክፈል ከጥንት ጀምሮ ያለ ስለሆነ ለሱ ሊነገረው አይገባምና ይዘጋጅ፣ ያስብበት። ኢትዮጵያን ለማዳን አጋር የሆነው ሁሉ ከጎኑ ነን ህይወታችን እስካለ ድረስ። በእኔ በኩል ያለኝ አቋምና አመለካከት ይህን ይመስላል። በጣም አመሰግናለሁ። በመጨረሻም አሁን ብዙ ችግሮችን ያነሳ ነው ጋሽ ታዲዮስ። ከመጀመሪያው ጀምረን ኢትዮጵያ የተጋረጠባትን ችግሮች አንስተናል። በገዢው ፓርቲም በተቃዋሚ ፓርቲዎችም በአስመሳዮችም በሃይማኖቱም ያለውን ችግር ሁሉ ዙሪያውን ሁሉ አይተነዋል። እና ይህንን ነገር እንዴት ነው የምንሻገረው? ተሻግረን ወደ ተረጋጋች አገር የምንመለሰው? የምትናፈቅ አገር እንድትሆን የምንፈልገው ያች የምንፈልጋትን አገር ለማግኘት እንዴት ነው ይህን ችግር ልንሻገረው የምንችለው? መፍትሄው ምንድን ነው? በሌላ ቋንቋ እኔ ሁልጊዜም የምናገረው በድንገት አንድ አምባገነን ስርዓት በዚች ሀገር ቢመጣ እንሻገራለን ብዬ ተስፋ አደርጋለሁ። አምባገነን ማለት ኢትዮጵያዊ በኢትዮጵያዊ ብሔርተኝነት የተቃጠለ አምባገነን እንጂ ይሄ የጎሳ አምባገነን አይደለም። በኢትዮጵያዊ ሰው እንዴት ዴሞክራሲ ይመኛል እንጂ እንዴት አምባገነን ይመኛል ልትል ትችላለህ። ግን አምባገነኖች ሀገር ያድናሉ። እነ ሂትለር እነ ሙሶሎኒ እኮ ሀገራቸውን ሲወዱ መቼም ልክ አልነበራቸው። ሂትለር ራሱ በሀገሩ 7 ሚሊዮን ስራ አጥ የነበረውን ከመቅጽበት ስራ አስይዞ ነው ዓለምን ለመውረር እንቅስቃሴ የጀመረው። በኒቶ ሙሶሎኒም ድሮ ቄሳሮች ያልሰሩትን አዳዲስ ነገሮች ሁሉ እዛው በሀገሩ ሰርቷል። የሱ ፓርቲ ስልጣን ላይ ከወጣና እሱ አመራር ሲይዝ አምባገነን
ሁልጊዜ ህዝብን ያርዳል ተብሎ እኮ መታሰብ የለበትም። የተቃጠለ ብሔራዊ ስሜት፣ ኢትዮጵያዊ ብሔርተኝነት ስሜት ያለው ፓርቲ ወይም ግለሰብ በኢትዮጵያ አመራር ቢይዝ ሁሉንም መገደል ያለበትን ገሎ ኢትዮጵያዊነትን የተቀበለውን ሁሉ በክብር ይዞ የትም መኖር ይችላል በማለት ላልገባው የሚያስተምር ኢትዮጵያዊነት ምን ማለት እንደሆነ ህገ መንግስቱን የሚቀይር ማንንም ሰው የትም ቦታ መኖር የሚችልበትን ህግ የሚቀርጽ ግን ኢትዮጵያን ለመግደል የሚንቀሳቀሰውን ቶሎ ብሎ ከአፈር ጋር የሚያዋህድ ኢትዮጵያን ለማዳን የፈለገው ያህል ህዝብ ለምን አይሞት ኢትዮጵያ ትዳን ለትውልድ ኢትዮጵያ ትትረፍ የሚል አምባገነን ከመጣ እንሻገራለን። እኛ የምንፈልገው እኛ ገንዘብ አንፈልግም፣ እኛ ሀብት ማከማቸት አንፈልግም፣ እኛ የምንፈልገው ሰላም ነው። ለሊት የሰላም እንቅልፍ ለመተኛት ለሊት መጥቶ በራችንን ሰብሮ ገብቶ አውጥቶ የሚያርደን እንዳይኖር ነው። በቀን ሁለቴ ሶስቴ ከበላን ይበቃናል። ልጆቻችን ከትምህርት ቤት በሰላም ከተመለሱ ይበቃናል። ሀገር አለን ለማለት የሚያስችል መንግስት ከመጣ እንሻገራለን። ሁለተኛው መንገድ ይሁን ለው የግል አላማውን ይዞ አብዶ እብደቱ ሲበቃው እስቲ ለሀገራችን ስንል ሁሉ ነገር ትተን እንመካከር የሚል ለምሳሌ ተነሳሽነትን በቅድሚያ የምትወስድ አንዴ ከሆንክ እኔም እስቲ እንነጋገር። ሁሉንም ነገር አየነው፣ ምንም አልጠቀመንም፣ ወደ ውድቀት ከመነድ እንነጋገር እላለሁ። ያም እንደዚህ እነተም እንነጋገር ይሻላል። የግል አላማችን ትተን ኢትዮጵያ ትቅደም እንበል ካለ ከመሁራንም ከቤተክርስቲያንም ከወታደሩም አሁን ስልጣን ላይ ካሉትም ራሳቸውን የፖለቲካ ፓርቲ ያሉ የሚጠሩ በየቦታው ዝም ብለው የሥርዓቱ ድብቅ አጨብጫቢ የሆኑትም ሁሉ ተነጋግረን እንፍታ ብለን አንድ ችግሩን ለመፍታት አመቻች ኮሚቴ ፈጥረን ቅድም አንተም እንዳነሳው ካስፈለገ የሽግግር መንግስት ያለዚያ እንደው የሽግግር መንግስትም አይኖር ካሁን በኋላ ተከባብረን እንኖራለን። ህገ መንግስት አርቃቂ ኮሚሽን እናቋቁም። ህገ መንግስት አርቃቂ ኮሚሽን ካቋቋመን በኋላ በዚያ ላይ ተመስርቶ ቋሚ መንግስት እናምጣ፣ ምርጫም ቢሆን ይካሄድ ብለን በብስላት የምንሄድ። ይሄ ደግሞ አንድ ሚራክል ነው፣ በድንገት ሊሆን አይችልም። ግን ዝም ብሎ አእምሯችን ማሰብ የሚችለውን የኛ አንድ አምባገነናዊ ስርዓት፣ ሁለት የኛ ብስለት የኛ አስተዋይነት ተመልሶ አዲስ ስርዓት አዲስ የፖለቲካ ስርዓት ለማምጣት በጋራ አቋም ከተያዘ ይህን ጊዜ መሻገር እንችላለን። ያለዚያ ወደ ውድቀት እየሄድን ነው። ኢትዮጵያ 99 ትንንሽ ልትሆን ትችላለች። ትንንሽ የሆኑ የተበጣጠሱት ደግሞ ከሌላው ጋር በፌዴሬሽን በምናምን እያሉ እርስ በርስም የሚዋጉባት ሀገር ትሆናለች። ከከሌ ጋር ለምሳሌ ወላይታ ከስዳማ ጋር አልቀላቀልም ቢል ስዳማና ወላይታ ይዋጋሉ። ደራሳ ከስዳማ ጋር አልሆንም ከኦሮሚያ ጋር ይሆናለሁ ሲል አንተ ድሮም በኔ ጠቅላይ ግዛት ውስጥ የነበርክን ከኔ ጋር መሆን አለብህ ብሎ ስዳማ ይወጋል። አፋርና ሶማሌ ሊዋጉ ይችላሉ። ትግራይ ደግሞ በዚህ መካከል ኤርትራን ይመታለው ብሎ ሲንቀሳቀስ ሐማሴን ደግሞ ትግራይ ላይ ጦርነት ይከፍታል። ፍራት አልባ የሆነች የምስራቅ አፍሪካ ቀንድ ልትሆን ትችላለች። አሁን እዛ ደረጃ አልደረስንም፣ ጊዜ አሁንም አለን ቆም ብለን ካሰብን። ግልጽ ነው ግን ጥያቄህን መልሼልሃለሁ ለኔ እንደገባ። አዎ ጋሽ ታዲዮስ፣ አንድ ነገር ግን ቅር ያለኛል እሱ እንድታብራራኝ የፈለኩት አምባገነን መንግስት አንዱ የመፍትሄ ሐሳብ ብለህ ያቀረብከው አምባገነን መንግስት መሆን ነው። ኢትዮጵያዊ አምባገነን መንግስት ወለኛውኝነትን የሚያቀነቅን የተቃጠለ የሀገር ፍቅር ያለው አምባገነን። አሁን ያለው ገዢ ፓርቲ ግን ምንድነው ማለት ነው? አሁን ያለው ገዢ ፓርቲ የተባለው አፍቃሪ ጎሳ ነው፣ የራሱን ጎሳ የሚወድ
ብሔርተኛ ብሔርተኛ እኮ ትክክል አይደለም። ብሔርተኛ እኮ አሁን ዝም ብሎ የብሔር ፓርቲ ብሔርተኛ ይባላል እንጂ ብሔር የምትባለው እኮ ኢትዮጵያ ነች። ብሔራዊ ሬዲዮ ጣቢያ፣ ብሔራዊ ቴሌቪዥን፣ ብሔራዊ ወታደር ይባላል። በኃይለ ሥላሴ ጊዜ ብሔር ኢትዮጵያ ነች። አሁን ያለው ብሔርተኛ አይደለም፣ ጎሰኛ ነው። ጎሰኛ የሚለው ነው ትክክለኝ። ጎሰኛ የሆነ ጠባብ ዓላማ የያዘ ገዢ ፓርቲ ነው የምንለው። እነዚህ ሁሉ በየጎሳ የተደራጁትም ብሔርተኞች ሊባሉ አይገባም፣ ግን ተለመደ እንጂ ጎሰኞች ናቸው። ፓርቲም ሊባሉ እኮ አይገባም። በሶሻሊስት ስርዓት አንድ ፓርቲ በጎሳ ከተደራጀ፣ ለምሳሌ የራስን ዘር ሊውሰድና ወላይታ ብሔራዊ ንቅናቄ ከተባለ በቅንፍ ውስጥ ይቀመጣል። በዓላማ ነው እንጂ ሰው መደራጀት ያለበት። በዘር ከተደራጀ እንደ ፓርቲም አይወሰድም። በዓለም ስታንዳርድ በፓርቲ ደረጃም አይወሰድም። ኢትዮጵያ ውስጥ ነው ህገ መንግስቱም ፈቅዶላቸው እንትን ያሉት እንጂ በሶሻሊስት ስርዓት በተለይ በኮሚኒስት ዘመን ሰው በዓላማ ነው እንጂ በጎሳ ከተደራጀ ፓርቲ አይባል። ይህም መታሰብ አለበት። ይህንን የሚያስተምር የለም በኢትዮጵያ ውስጥ። ለምሳሌ አብን አሁን በጎሳ ተደራጅቷል። ለአማራ ነው የቆሙ ካለው ችግር አንጻር ግን በፓርቲ አደረጃጀት እኔ የማከብረውና የሚወደው ፓርቲ ነው። የአማራ ልጆች ያሉበት ነው። በክፉ ቀን አስፈላጊ ከሆነ ጠመንጃም አንስተው ወገናቸውን ለማዳን ለኢትዮጵያም የአቅማቸውን አስተዋጽኦ ለማበርከት የሚችሉ ልጆች ናቸው ብዬ አስባለሁ፣ ወጣቶችም ስለሆኑ። ግን አብን አማራ ብሔራዊ ንቅናቄ ቅንፍ ውስጥ ነው በፓርቲ አደረጃጀት። ኦህዲድ ቅንፍ ውስጥ ነው። ዱ ኖው ዘ ሚኒንግ ኦፍ ቅንፍ? ለበጣ ያው ተቀባይነት የለውም ማለት ነው። አሁን እኔን አንተ ታላቁ ፕሮፌሰር ካልክ በኋላ በቅንፍ ነው የምታስቀምጠኝ። ምክንያቱም ፕሮፌሰርም አይደለሁም ታላቅም አይደለሁም፣ የመጨረሻ ታናሽ ነኝ። ስለዚህ ቅንፍ ውስጥ ታላቁ ፕሮፌሰር ቅንፍ፣ ከዚያ ታዲዮስ አንዱ ትላለህ ማለት ነው። እና በፓርቲ ደረጃ ራሱ እኮ በጎሳ መደራጀት በዓለም አቀፍ ስታንዳርድ ትክክል አይደለም ለማለት ነው። እግረ መንገድህን ሌሎች ጉዳዮችንም አንስቼ ያለው እንግዲህ የጎሳ ፓርቲ የጎሳ ድርጅቶች ፓርቲ የሚለው ወደ ፖለቲካ ስለሚያቀርብ የጎሳ ድርጅቶች እያልን እንደውም ብንጠራ ነው ትክክል የሚሆነው። ስለዚህ አሁን ያለው ጎሰኛ ነው፣ ጎሳ ወዳድ ነው፣ ዘር ወዳድ ነው። ርዕዮተ ዓለሙም በዘር ላይ የተመሰረተ ነው። ስለዚህ የተቃጠለ ብሔራዊ ስሜት ያለው አይደለም። የተቃጠለ ኢትዮጵያዊነትን የሚያንጸባርቅ አይደለም። ይሄ አንዳንዴ አብይ በድንገት ሳስብ ኢትዮጵያ ትፈርስ አንገቴ ይቀነጠሳል እንጂ ኢትዮጵያ ትፈርስም የሚለውን ጨዋታ አንተ አዳምጤ ይሆናል። የአንድ ሰው አንገት ተቆረጠ ያልተቆረጠ ለኢትዮጵያ ምንም ይህን ያህል የሚያመጣው ለውጥ አልነበረም። በፋሽስት ወረራ ዘመን የብዙ አርበኞች አንገት ተቆርጦ ጣሊያን ጭንቅላታቸውን ጎፈሪያቸውን የያዘ ፎቶ አንስቷል። እና የእሱ አንገት ተቆረጠ አልተቆረጠ እኛ አይመለከትንም። እንደው አንዱ ጠባቂ አንገቱን ቆርጦት ለኢትዮጵያ ስል ነው አንገቱ የተቆረጠው እንዳንል ፈረው። እና ለኢትዮጵያ ከተቆረጠ ግን ጥሩ ነው። ለኢትዮጵያ ክብር እዛ ጦር ሜዳ ሄዶ ሺዎችን ገሎ መቶችን ማርኮ መጨረሻ ላይ አቅም አጥቶት ቢቆረጥ እንደ አያት ቅድመ አያቶቻችን በክብር ታሪክ ላይ ተመዝግቦ ስሙ ለዘላለም ሲደምቅ ይኖራል። ግን እንዲህ ያለ አቋም ያለው ሰው እንዳልሆነ ከዚህ በኋላም እንዲህ ያለ አቋም እንደማይወስድ በእርግጠኝነት መናገር ይችላል። አመሰግናለሁ። እጅግ አድርጌ አመሰግናለሁ ጋሽ ታዲዮስ ታንቱ። በጣም ጠቃሚ የሆኑ መልእክቶችን ያስተላለፍን ይመስለኛል። በተለይ አሁን ላለው ወጣት ትውልድ ማወቅ ያለባቸው እንደነፈሰው የሚነፍስ ወጣቶች አንዳንድ አልፎ አልፎ ሁሉም ባይሆን ያለበት ስለሆነ
ትክክለኛ መልእክት የተላለፈበት ይመስለኛል። ክብራትና ክብራን ተመልካቾቻችን ከታሪክ ተመራማሪና ከጋዜጠኛ ጋሽ ታዲዮስ ታንቱ ጋር የነበረው ቆይታ ይሄንን ይመስላል። እንግዲህ በቆይታችን ጥሩ የሚባል ግንዛቤና ዕውቀት ሸምታችኋል ወስዳችኋል ብለን እናስባለን። ለዛሬ የነበረኝ ይሄንን ይመስላል። ሳምንት በተመሳሳይ ከሌላ እንግዳ ጋር ዳግም እንደምንገናኝ ተስፋ እያደረኩ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ጤና ይስጥልን።